የጋምቤላ ክልል ጤና ቢሮ ኃላፊ አቶ ሩት ጋትዊች ለኢዜ እንደገለጹት በክልሉ ባለፈው ክረምት የተከሰተው የወባ ወረርሽኝ ዳግም እንዳይከሰት አስፈላጊው የቅድመ ጥንቃቄ ስራዎች እየተከናወኑ ናቸው ባለፈው ክረምት በአጎበር እጥረት ና ችግሮች ተከስቶ በነበረው ወረርሽኝ ወደ ህክምና ተቋማት ለምርመራ የሄዱ ከነበሩ ሰዎች መካከል 60 ከመቶ የሚሆኑት የወባ በሽታ ይገኝባቸው እንደነበር አስታውሰዋል በመሆኑም ቢሮው ባለፉት አመታት የተከሰተውን ወረርሽኝ ዳግም እንዳይከሰት የቅድመ ዝግጅት ስራዎች እየተከናወኑ መሆኑን ጠቁመው በአሁኑ ወቅት ከ250 ሺህ በላይ የወባ ትንኝ መከላከያ አጎበር ጋምቤላ ከተማን ጨምሮ በሁሉም ወረዳዎች እየተሰራጨ ነው ብለዋል የወባ ኬስ መጨመር ስለምንጠብቅ ቅድሚያ ዝግጅት እያደረግንን ነው ከነዚህም ዝግጅቶች መካከል አንደኛ ከ250 ሺህ በላይ አጎበሮች በሁሉም ወረዳዎች ከተማም ጨምሮ እየተከፋፈለ ይገኛል ከግንቦት የመጀመሪያ ሳምንት በሚጀምረው የቤት የኬሚካል ርጭት በሁሉም ወረዳዎቻችንን ከ130 ሺህ በላይ ቤቶች ርጭት ይደረጋል ተብሎ ይጠበቃል የህብረተሰቡን የአጎበር አጠቃቀምና የአካባቢ ጽዳት ግንዛቤ በማሳደግ ራሱን ከበሽታ እንዲከላከል በወረዳዎች የቅስቀሳና ግንዛቤ የማስጨበጥ ስራዎች እየተከናወኑ መሆናቸውን አመላክተዋል በበሽታው የሚያዙ ሰዎችም ፈጣን የህክምና አገልግሎት እንዲያገኙ ለማስቻል አስፈላጊ የጸረ ወባ ፈዋሽ መድኃኒት ወደ ህክምና ተቋማት እንዲቀርብ እየተደረገ መሆኑን አስታውቀዋል ወባ አሁን ባለው ሁኔታ የህብረተሰባችን ቀዳሚ በሽታ ነውና ህብረተሰቡ በዚህ አጋጣሚ ቤቶቻቸው እንዲያስረጩ የተሰጣቸው አጎበር በአግባቡ እንዲጠቀሙ ና ስታምሙ የወባም ስሜት ስተማቸው ወደ ተቋም በመሄድ ና በአኪም የታዘዝላቸው መድኃኒት በአግባቡ በመውሰድ ራሳቸው ና ቤተሰቦቻቸው ከወባ እንዲከላከሉ ምልክት አስተላልፋለሁ የጋምቤላ ከተማ የ03 ቀበሌ የጤና ዘርፍ ተጠሪ አቶ ኡሪያ ተፈሪ በሰጡት አስተያየት ባለፈው አመት ህብረተሰቡ ቤቱን የጸረ ወባ ኬሚካል ለማስረጨት በነበረው ዝቅተኛ ፍላጎትና በአጎበር እጥረት ምክንያት የወባ በሽታ ተበራክቶ እንደነበር ተናግረዋል ክረምት ተመሳሳይ አይነት ችግር እንዳይከሰት የህብረተሰቡን ግንዛቤ የማሳደግ ና የአጎበር ችግሩ ለማቃለል የስርጭት ስራ እያካሄዱ መሆናቸውን ገልጸዋል በርጭቱ ላይ ፈቃደኛ አልነበሩ ለዛ ነው ሊስፋፋ አሁን ግን ግንዛቤ የሰጠን ነው ስለ አጎበር አጠቃቀሙ በዛ ልክ አካባቢያቸው እንዲያጽዱ ዋያቀሩ ቦታዎች እንዲያፍሱ እና ሳር ያለ ቦታ ደግሞ እንዲመነጥሩ በጋምቤላ ከተማ የወባ ትንኝ መከላከያ ጎበር ሲወስዱ ካገኘናቸው ነዋሪዎች መካከል አቶ ገመቹ ድሪባ በሰጡት አስተያየት ባለፈው አመት አጎበር አለመኖሩ የወባ በሽታ በጣም የጎላ ችግር ፈጥሮባቸው እንደነበር አስታውሰዋል አሁን ላይ የአልጋ ጎበር በበቂ ሁኔታ ስላገኙ የወባ በሽታውን ለመከላከል እንደሚያግዛቸውም ተናግረዋል ባለፈው አመት አጎበር ባለመኖሩ የወባ በሽታ በጣም የጎላ ችግር አስከትሎ ነበር እና አሁን አጎበር በማግኘታችን ወባን ለመከላከል ከፍተኛ እርዳታ ወይም እንዲረዳን ይሆናል ማለት ነው ባለፈው አመት እርሳቸውን ጨምሮ በርካታ ሰዎች በወባ በሽታ ይታመሙ እንደነበር የገለጹት ደግሞ የዚሁ ቀበሌ ነዋሪ ወይዘሮ ኦባንክ ኦቢያ ናቸው በዘንድሮ አመት የወባ ትንኝ መከላከያ አጎበር ስላገኙ እንደ ባለፈው አመት በበሽታው እንደማይጠቁ ገልጸዋል በብዛት ነበር ወባ ብዙ ሰዎች እየታመሙ ነበር በወባ ዘንድሮ አገኝቼ በቃ ወባ ይከለከላል በክልሉ ባለፈው አመት በተወሰኑ ወረዳዎች ተከስቶ በነበረው የወባ ወረርሽኝ ከ በላይ ሰዎች በበሽታው ተጠቅተው እንደነበር ከቢሮ የተገኘ መረጃ ያመለክታል